ይስጥልን የተከበራችሁ እና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአማራ ህዝብ ላይ የተከፈተው መንግስታዊ አፈናም አሁንም ድረስ ተጠናክሮ መቀጠሉን የሚያሳዩ መረጃዎች እየወጡ ነው ያሉት። እንደሚታወቀው ግንቦት 12 ቀን 2014 ዓ.ም ምረት በምስራቅ ጎጃም ዞን ሞጣ አካባቢ፣ ከዛም ደግሞ በምዕራብ ጎጃም ዞን መራዊ ሰሜን ሜጫ ወረዳም ተኩስ ተከፍቶ መዋሉ ግልጽ ነው። አርበኛ ዘመነ ካሴንና ቤተሰቦቻቸው እንዲሁም በማህበረሰቡ ላይ በሌሎች ፋኖ አባላት ላይም ጭምር ተኩሱ ተከፍቶ መዋሉ ነው የተገለጸው። በወጣቶች ላይም የተሰነዘረው ጥቃት፣ በዚህም የተጎዱ የሞቱ የቆሰሉ እንዳሉ እናውቃለን። ምን ያህል እንደሆነ መረጃው ገና አልደረሰንም። ሁኔታዎቹ መልካቸውን እየቀየሩ መሆናቸውን የሚያሳይ ነገር ነው ያለው። በርካታ የሚሆኑ ወጣቶችም መሀል ከተማ ላይ ይደበደባሉ፣ ታፍነውም ደግሞ መወሰዳቸው እየተጫኑ ተወስደዋል ነው የሚሉት። መራዊ አካባቢ ያሉ ሰዎችን አነጋግረናል። ሞጣ ያሉትንም እንደዚሁ አነጋግረን ነበር። እየጫኑ ይወስዷቸዋል፣ ወዴት እንደሚወስዷቸው አናውቅም ይላሉ። መሀል ከተማ ላይ ያለ ሰው ከተገኘም እንደዚህ ሲደበደብ ይስተዋላል ነው የሚሉት። ይህን እያደረጉ ያሉት ደግሞ መከላከያ ልብስ የለበሱ እንዲሁም ደግሞ የአማራ ልዩ ኃይል ልብስ የለበሱ ናቸው ነው የሚሉት። በአጠቃላይ ሲፈጸም የዋለውን አሳዛኝና አሳሳቢ የሆነ የወንጀል ድርጊት በመንግስታዊ በሆነ መልኩ አፈና ተጠናክሮ ቀጥሏል ሲሉ ነው የገለጹት። ይህ ብቻ አይደለም፣ ወደ ሰሜን ወሎ ወልዲያም በተመሳሳይ ጥቃቱ ተጠናክሮ ነው የዋለው። በወልዲያ ከተማ የተሰማራው አፋኝ ቡድን እዙ 23ን ጨምሮ ሌሎች የቡድን መሳሪያዎችን ጭምር ሁሉ በንጹሃን ላይ ተጠቅሟል የሚል ቅሬታዎች ተነስተዋል። በአማራ ህዝብ ላይ መንግስታዊ አፈናው አሁንም ተጠናክሮ እንደቀጠለ ነው። ለአማራ ሚዲያ ማዕከል ከስፍራው የደረሱ መረጃዎች እንዳመለከቱት ከሆነ ህዝብን በመናቅ ቡድኑ አፍኖ የወሰዳቸውና በወልዲያ አንደኛ ፖሊስ ጣቢያ የሚገኙ ሰላማዊ የሆኑ የአማራ ወጣቶች ማህበር በወልዲያ ሰብሳቢና ምክትል ሰብሳቢን ለመልቀቅ አልፈቀዱም ነው ያሉት። ይባስ ብሎ ደግሞ የምስራቅ አማራ ፋኖ የሎጂስቲክ ማከማቻ ካምፕን በኃይል አስለቀቃለሁ የሚል ከፍተኛ ጦር ማሰማራቱና በህዝብ ተቃውሞ መክሸፉ ነው የተገለጸው። ኮሎኔል ዘለቀ የተባሉ የልዩ ኃይል አዛዥና ኮሎኔል ደጀን የተባሉ የደቡብ እዝ ዘመቻ መምሪያ ኃላፊ እየመሩት ነው በተባለው መንግስታዊ አፋይ ቡድን ግንቦት 12 ቀን 2014 ዓ.ም ከቀኑ 10 ተኩል አካባቢ በወልዲያ አዳጎና መናኸሪያ አካባቢ ሰላማዊ የመብት ጥያቄ እያቀረቡ በነበሩ ነዋሪዎች ላይ በቡድን መሳሪያ ጭምር በመታገዝ በወሰዱት እርምጃ በርካታ ሰዎች መገደላቸውንና የቆሰሩ ስለመኖራቸው መረጃዎች ወጥተዋል። አድማጭ ተመልካቾቻችን፣ በአጠቃላይ የተፈጸመው የወንጀል ድርጊት እንግዲህ በመንግስት በኩል በተላከው አፋኝ ግብረ ኃይል እየተፈጸመ ስላለው ነገር ያው መረጃዎችን እንዲያጋሩን ሁለት የምስራቅ አማራ ፋኖ የጁ ቅርንጫፍ አመራሮችን በቀጥታ ስልክ መስመራችን አስገብተናል። ምናልባት ከዚህ ጋር በተያያዘም ጋሸናና አካባቢው ላይ መንገድ መዘጋቱንም ሰምተናል። ወልዲያ አካባቢ የሆነውን ነገር የሰሙ አጠቃላይ ሂደቱን መልኩን እየቀየረን ያለው በዚህ በአፈና ተግባሩ የተሰማራው የመንግስታዊ ቡድንም አዲስ አበባ መሀል ከተማ ድረስ ቦሌ አካባቢ ብርጋዴር ጄኔራል ተፈራ ማሞን ጨምሮ አፍኖ የወሰደ መሆኑ ይታወቃል። ከወሰደ በኋላም ባህር ዳር ዘጠነኛ ፖሊስ ጣቢያ እንደወሰዳቸው ግልጽ ነው። በተለያየ ጊዜና ቦታ አፈናው ተጠናክሮ ቀጥሏል። የመንግስት ስራ አይደለም፣ ምናልባትም ሌላ አፋኝ ቡድን ገብቷል እስከ ማለት የሚያስኬድ ነው። ቀደም ሲል እንደሚታወሰው በጋዜጠኛ ጎበዜ ሲሳይን መሀል ከተማ ላይ አያት በሚባል አካባቢ ከቤት አፍኖ ወስዶ 9 ቀን ያቆየ አፋኝ መንግስታዊ ግብረ ኃይል ነው። ይሄንም አፈና ተገቢ አይደለም ሲሉ የተለያዩ ተቋማት ያወገዙት መሆናቸውን የሚረሳ አይደለም። የሰብአዊ መብት ድርጅቶች ሁሉ የጋዜጠኛ መብት ተሟጋቾች ያወገዙት ተግባር መሆኑ የሚታወስ ነው ማለት ነው። አድማጭ ተመልካቾቻችን፣ ወልዲያ እንዴት ሆና እንደዋለች መረጃዎችን እንዲያቀርቡን ሁለት ፋኖ አመራሮችን አስገብቻለሁ። እነሱ የሚነግሩን ነገር አለ፣ እንድትከታተሉን በአክብሮት ጠይቃለሁ። አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን ዋላችሁ? ሰላም ነው አለን። በጣም እናመሰግናለን ፈቃደኛ ስለሆናችሁ። በአንድ ቁጥር ልጀምርና ከምስራቅ አማራ ፋኖ የጁ ቅርንጫፍ በአጠቃላይ ወልዲያና አካባቢው ላይ ምንድነው እየሆነ ያለው ስለ እሱ እስኪ አብራሩልን። ወልዲያ አካባቢ ጋር የተፈጠረው ነገር እጅግ በጣም አሰቃቂ፣ እጅግ በጣም አስከፊ ነገር ነው ሲፈጸም የዋለው። በአንተም እንደገለጽከው ትናንት ላይ የወልዲያ ከተማ ወጣት ማህበር አባላቶችና የአመራሮች የፋኖ አባላቶች ናቸው እነሱ ታፍነውብን ነበር። የፋኖ አባላቶችና ወጣቱ እነሱ ለማስለቀቅ ወደ አንደኛ ፖሊስ ጣቢያ ሄደን ያው ከስድስት ሰዓት ጀምረን እስከ ምሽት ድረስ ስንማጫቸው እንዲ መጣ ብሰገር ስንተሌጋ ምሽት ትናንት የነበሩት የጸጥታና የፖለቲካ ሰዎች ትምህርት ዛሬ እንደምንለው አካባቢ የህግን የሚከተል መንገድ ሆኖ ትናንት እንደምን ቢያዝሩ ዛሬ መፍትሄ እንደሚሰጥ ነበር።
ያ ወጣት ልክ እነሱ ነገሩ ካላችንን ካልን በሰጡ ስማያግባ እኛም ወጣም ያው ወጣቱም ሳሱ ስለነበር ብዙ የገዛ ወጣት ማህበረሰቡ ልጆቹን ለማስለቀቅ ወጣቶቹን ለመገኘት ወጡ ነበር። ይህ በእንዲህ እንዳለ ያው አሳቡድሞ እጅግ ፈልጎ ህዝብን ለምታት ለመጭሰር ያው እንደሚታወቀው የልዩ ኃይል ልንላቸው በማንችል በቃ የልዩ ኃይል ነብሲያም ሰው ያው እንዲገዝ ይመስለኛል። አማራ ሁ አማራ ለሚያይዘ ትካሪ በሚያሳይ መልኩ ከተማዋ ያመለፈች ውያት እንዲተላለፋሉ ተጠባቂ ከየታሰነ ነበር እና ሚ ለምበር ወደ ወንድሞቻችን ላይ አንተኩስን በሚል እሳቤ ሰዎችን መርጠን ወደ ፖሊስ ጣቢያ መልስ አልነበረም። በዚህ ውስጥ ያው ህዝብ የጨመረው ህዝብ ቁጥሩ የጨመረው ህዝብ ቁጭ ብሎ እየጠበቀ እያለ እኛ ያለንበት አካባቢ በልዩ ኃይሎች ተከበቡ። ካምፓችን የት አካባቢ ነው? ይህ ህንፃ ነው ብሄር ጊዜ ሆነ ህንፃ አሁን የምስራቅ አማራ ፋኖ የሎጂስቲክ ታምፓር በሚጠቀበት ህንፃ ነው። እንግዲህ ከህዝብ የግንታ የበለጠበት አስተዳደር ከበሮ ሲቀቡ ከዛ ምስጋረጋሩ ቦታው ስር ለካምፑ ምንዝ መንገድ ዘግቶ ለሰላም አማራጭ ሰጥቶ ተወክል ትልቅ የተያየን እያለ ያው በግምስ የሚጠቁት ምናምን አካባቢ ይላል። ድንገት ከየት መጡ ያልተባሉ ቀይ መለዩ ለባቶች ከቡናችን ትኩሰው ወደ ህዝብ ተኩሰው ያ ወንድሞቻች ምን መጡ ቆጣው ተተከከተ። ከዛ በኋላ የነበረው ያው የሆነውን ያጠቃል ነው የነበረው። ብዙ ደግሞ የወጣው ህዝብ በአደባባይ የሚወጣው ህዝብ ንጹሀን ነው። በሰላም ስለሰ የሚያቀርብ ህዝብ ነበር። ይህ ህዝብ ያው በቁጣ ከተማ ለመዞር በቃ በሚገርም ሁኔታ በፖሊስ ጣቢያው እያለፉ ወደ ፖሊስ ጣቢያ ግድሞ ማወጣት ነው የነበረው። ጥያቄያቸውን ዲሞክራቲክ በሆነ መንገድ ቁጣቸውን፣ ማዘናቸውን፣ መከፋታቸውን እየገለጹ በምንሄድበት ወቅት በፓትሮል ድንገት መከላከያ መጣ። ፓትሮል የመጣው መከላከያ አይናችን እያየ ጠቅታለን ተኮስ አይናችን እያየ አራት ሀያ አምስት የሚሆን ሬሳ ከፊታችን ተጋደመ። ያው ከመንግስት ና ከስሊና ካለው ሰው የማይጠበቅ ነበር። ይሄ ሁለተኛ ዙር ነው ማለት ነው። ሁለተኛ ዙር ነው። 10 ሰዓት በኋላ ነው ይሄ የሆነው። ሁለተኛ ያው የተኩስ ወታደር የተኮሰ አጓዳባ አካባቢና መናኸሪያ ፖሊስ ጣቢያው ከፍ ብሎ ያው ህዝቡ በመናኸሪያ አድርጎ ነበር። ፖሊስ ጣቢያው አለፈት ህዝቡ ድምፁን እያሰማ ወደ ፒያሳ እየሄደ ነው። በተለምዶ ሆርማት ጋዜጣ አካባቢ ህዝቡ ሲደርስ አልፎት ቢያዝ አንድ ኪሎ ሜትር ርቀት ሲገባ ፖሊስ ጣቢያውን ወደ ላይ ፒያሳ ነበር እየሄደ የነበረው ህዝብ። በታስሮ የመጣ መከላከያ ከጎናችን ወንድሞቻችን መጠቀም በምንድን ነው የተኮሰው? ምን አይነት መሳሪያ ነበር የተጠቀሙ? ጥቁሩም ክላሽ የተጠቀሙት ያው ከተማ የማይገሩባት ከባድ መሳሪያ የማይተኮሱበት አይተማ ከባድ መሳሪያ በጣም ሲተኮሱ ነው ያሉት። ብዙ 23 ጀምር አሉ የሚባለው ምናልባት ሙከራ የሚመስል ነው። ብዙ ከተማ ሰላማ መታ ነው ያለች። እሺ፣ ምናልባት በየመሃሉ እንቅስቃሴያቸው ሲያስተላልፉት የነበረው መልእክት ምን ማለት ይቻላል ስለሱ? እንደገና ደግሞ ትንኮሳ ነገር ነበር? ይሄንን እርምጃ እንዴት ሊወስድ ቻለ የሚለውን ሰላማዊ በሆነ መንገድ ነው ጉዞ የነበረው እንቅስቃሴው የነበረው? ትንኮሳ የለም። ያው ያስተላለፍ መጡበት ባልቀውላል ሰዎች ነበሩ እንዳጋጣሙ ባልቀውላላችን ክፍል በቃ ወደዛው ተመለሱ። እነዚህ መንገዶች ከተዘጉበት አካባቢ ከመንገዱ ጋር የሚገድረስ እነሱ ቢኖሩ ከዚህ በኋላ አትለፉ ምን አይነት ሀሳብ ነበር ህዝቡ ሲያቀርብ የነበረው? እነሱ የፈለጉትን አድርገዋል ይመስለኛል። ይህንን የሚመራው ማን ነው? ይህንን ጥቃት እያቀነባበረ ወይም ደግሞ እርምጃ ይወሰድ የሚለው አካል ማን ነው የሚመራው አካል? ሆን እስኪ ልዩ ኃይል እና መከላከያ ብላችሁና እና ስለ እነሱ ንገሩን እስኪ። እዚህ አካባቢ ማህበረሰብ እንደምታውቀው ከተጎዳ
በጦርነት የተጎዳ ማህበረሰብ ነው። የራሱ የአእምሮ ችግር አለበት። የኑሮ ውድነት ታውቀዋለህ። በብዙ ችግሮች ውስጥ እያለፈ ያለ ማህበረሰብ ነው። ይህ ማህበረሰብ አውቆ ለማልቀቅ፣ ለመምታት፣ ለመቅበል የተዘጋጀ ስላለ እንደገለጽኩ ያው ከአንድ ከአንድ ወር አካባቢ ይሆናል ይመስለኛል። ወንድማችን የተመራቂ አሁን በከቤት ማድረጉ ፋኖች ደሚሄ ለምልክሳት ፕሮግራም ለማስተጋስበ በነበረበት ጊዜ ያንን ቅስቀሳ እና የደምልክሳት ፕሮግራም አለ እያለ የሚቀሰቀስ የመኪና ሹፌራችን ነው። እሱ እስካሁንም አልተፈታም። የወንዶችንም እሱን ለማስፈታት በህዝብ በሳዋርኩ ይላኳቸው በተለይ ፖለቲካ ፓርቲ ጋር እያነካኩ አብን እናንተ አብኖች ናቸው አብነ ምች የሚያደርገው የመጡት አብን ትናንትም የሚገርም ይህን ቃል እየተናገሩት ማለት የአብን ሰዎች ናቸው የሚበጠብጡም ሌላው ህዝብ የመጣ ጋር ለሚያነች ስምቃ ሊናገሩ ነበር። አብንም ብንሆን የዚህ ማህበረሰብ ልጆች ነው። ህዝባችንን እንድትሰርጉት አንፈልግም፣ ህዝባችንን ተማምት አንፈልግም አይነት መስከን የሰጠ ነበር። እንደዚህ መድረክ ላይ ነው ያው እንዲቻቸር ውይይት ነበረ። ትናንት ልጆች ለማስፈታት የነበረ ሁኔታ ያው ሰዎች ተመራጠን ቁጭ ብለን ነበር። ከዛ ላይ እንደ አይነት ቃላቶች ይደረጉ ነበር። ያው ዛሬ የሆነ የምነው አሁን በየቦታው እንግዲህ በየሰፈሩ ብዙ ለብሶች ይሰማሉ። የሚረብሽ ነገር ነው ያለ። ከዚህ በላይ አንበኝ ደስ ይለኛል። አንበኝ ስለሩ ለብሳለ። አሁን ደግሞ በቅርብ የተለቀሰ ነው እና ሰላም የለም። ምናልባት ህብረተሰቡ አሁን ከምስራቅ አማራ ፋኖ ጎን ነው ማለት እንችላለን። አጠቃላይ ይሄ ካምቡንም ቢሆን አዳጉ ያለውን ካምባቹን እንዳይነካ ማህበረሰቡ በመጠበቅ ረገድ ወይም ደግሞ ከፋኖቹ ጎን በመሆን መንግስታዊ አፈና ነው ይሄ አካሄድ፣ ህግና ስርዓትን የተከተለ ነው ለማለት ይቸግረናል። አካሄዱ ህግ ማስከበር አይደለም። ህግ ማስከበር ሳይሆን አማራውን አንገት ለማስደፋት ሆን ተብሎ ታቅዶ የሚደረግ ነው። ተው ሲሏቸው የማይሰሙ አካላት ናቸው የሚል ነገር ይነሳል። እና ምን ማለት ይቻላል በዚህ? ያው ማህበረሰቡ ምንም በቃል የሚገልጸው አይደለም። ለነገር ከዚህ አካል ማህበረሰብ የተጎዳ ነው። ከዛ ውጭ ባለ ነገሩ ህይወቱን ውስጥ ጭምር የሸጠለት ትግል ነው። በዚህ ትግል ውስጥ ዛሬ ለዛ ካምፕ ይሄ የምስራቅ አማራ ፋኖ ካምፕ መሆኑ ትልቅ ጉዳዩ ስለሆነ የተያዙ ልጆቹ ትልቅ ጉዳዮች ስለሆኑ ወጥ መስዋዕትነትን የከፈለው ምንም በቃላት የምገልጸው አይደለም። ያው የኛ የትግል ስልት ችግር ያለበት ቢሆንም ማህበረሰብ ኖርማሊ ዛሬ በጣም ደስ የማይርቀን ነው የሆነው። ምን ያህል ነው ደርሷችኋል? እስካሁን ባለው መረጃ እስከ ምን ያህል ሰው ተጎዳ የቆሰለስ ያላችሁ መረጃ ልታጋሩን ትችላላችሁ? ያው የተረጋገጠ የደረሰን የሚጨምር ይመስለኛል። አሁንም የቦታ ለቅሶዎች አሉ። በየቀው የሚፈነዳ ድምፅ አለ። እስከ አስር የሚደርሱ ምሳዎች ጭፈጭፋት ተብሎ ይታሰባል። ተረጋገጠ ማለት ነው። የሚጨምር አለ ቁስለኞች አሉ ሆስፒታል። በዚህ መካከል ያው ንጹሃኖች ናቸው የተጎዱበት። ሲቪሎች ናቸው እዚህ ንጹሃን የከተማ ነዋሪዎች በሰላማዊ በሆነ መንገድ ሀሳባቸውን ሲገልጹ የነበሩ ናቸው። ሀሳባቸውን ሲገልጹ የነበሩ ሲቪሎች ናቸው። ስለዚህ ከአስር የማያንስ ሰው ወልዲያ ላይ ተገሏል ማለት ነው በጥይት ዝሮ ከአስር የተረጋገጠ አሁን እስካሁን ይወጣል። ከአስር እና ከአስራ አምስት ያለ ሰው ይጎዳል ተብሎ ይታሰባል። ለሚወጡ ኢንፎርሜሽኖች እንዳሉ ነው። መልካም፣ በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን ወልዲያ እንዴት ሆና ዋለች በሚል በቀጥታ እያነጋገር ነው የምንገኘው። እዛው ከምስራቅ አማራ ፋኖ ሁለቱን በቀጥታ የስልክ መስመራችን አስገብተን ነው ወደ ሁለት ቁጥር እናምራ። እስኪ እንዲያው ወልዲያና አካባቢው ላይ እየሆነ ያለው ነገር ምንድን ነው የሚመስለው? ይህ አካሄድስ ወዴት ይወስደናል? ምናልባት ከቀናት በፊት ወይም ከሳምንት በፊት ይመስለኛል ሽልማት በሚል ከተሸለሙት መካከልም ያው ምስራቅ አማራ ፋኖ አመራርም እንደዚሁ ይገኙበታል። እሳቸው በአካልም የተገኙ አልመሰለኝም። ዞሮ ዞሮ ግን አጠቃላይ እንዲህ አይነት ነገር ምን ነው የሚያመላክተው? ሽልማት በአንድ በኩል እንሸልማለን ይባላል፣ በሌላ በኩል ደግሞ እንዲህ አይነት አካሄዶች እንዴት ትመለከቷቸዋላችሁ? አመሰግናለሁ። አንድ የትግል ጓዳችን እስካሁን በፊት መረጃውን በደንብ ገልጾታል። ነገር ግን ትንሽ ነገሮች ለማለት ያክል ማለት አሁን እየሆነ ያለው ነገር
እንደምታውቀው የምስራቅ አማራ ፋኖ ትልቅ ግንባሮችን ከመከላከያ ከልዩ ኃይልና ከሌሎች የጸጥታ አካሎች ጋር ሆኖ ሲወድቅ ብዙ ቁስለኞችን ይዞ እያሳከመ ያለ እነ ሞላ ደስዬ እነ መሐመድ የተሰዉበት ትልቅ ድርጅት ነው። ነገር ግን ያው አሁን ወደ መጨረሻ እየሆነ ያለው ነገር ሲሰምር በተለየ መንገድ ለመጠየቅ ይህንበት አንዱ ምክንያት ምንድን ነው? የምስራቅ አማራ አማራ ፋኖ ከአንድ ወር በፊት ይመስለኛል የደም ልገሳ ፕሮግራም ደም ባንክ በርሶ ምክንያት የደም ባንክ ቀንሶብኛል ብሎ በየፍቻችን ጠቅት ያደረግ ስለነበረ በዛ ምክንያት ደማችንን መስጠት አለብን ብለን በማሰብ የደም ልገሳ ፕሮግራም አዘጋጅተን ቀጠናው ከንቲባ ፈቃድ ፈቅዶልን፣ ነገር ግን ያው እንደሚታወቀው አፋኙ ስርዓት የኤርጋ ከበረም እንግዲህ ካፍተረው አንድ ወር በላይ ሆኗል። ይህን ከኤርጋ ጋር አንድ ስናይፐር፣ ሁለት ክላሽ፣ አንድ መኪና እስካሁን ካፍኖ አልተረከቡንም። ግለሰቡንም ይህ በአካል ሄዶ ማንገር ማይቻል። ከዛ በኋላም የተፈጠረው በተለየ ደው ይሄን ደቡብ ህዝብ ስለሆነ የሚመራው የደቡብ ህዝብ ዘመቻ መምሪያ ኃላፊ ኮሎኔል ደጀን ይባላሉ። እጅግ ሲበዛ ፖለቲከኛ ጀኔራል ናቸው። በተለያዩ መድረኮች ተሰብስበው የመጀመሪያ የሚያጠረጥሩት ምንድን ነው? አብረን ነው የሚያጠረጥሩት። በፖለቲካ ምርጫ የተሳካላቸው ኃይሎች እዚህ መጥተው ተወጥፈዋል። ይህን የሚመሩት እንደውም ቃል በቃል ከጥላት ጋር እየሰራች ነው ያሉን። እንደውም በዚህ ምላሽ የሚሆን እኛ ከህወሀት አብሮ መስራትን ከእናንተ ተምረናል። እናንተ ሲያጣላችሁ ስላየን እኛ በእናንተ ራሚላሽ በጥራ ጋር ሚሰጥ ነበረ እና ይሄንን በበላይነት እየመሩት ያሉት ኮሎኔል ደጀኔ የሚባሉ የደቡብ ዘመቻ መምሪያ ኃላፊ ናቸው። ምንድነው የእሳቸው ዋና ጥያቄው ምንድን ነው? ሎጂስቲኩ ያለበት ህንፃ የዳዊት በርሄ የሚባል ጅምታን በገንዘብ በሎጂስቲክም በተለያዩ መንገዶች ሲረዳ የነበረ የዳዊት በርሄ ህንፃ ያለንበት ህንፃ እና ይህን ህንፃ እንድንለግና መከላከያው በምቾት እንዲኖርበት በተለይ እሳቸው የሚኖሩት እሳት የሚባለው እዛ ገብቶ በምቾት እንዲኖርበት ነበር ዋና ፍላጎታቸው። ከዚህ በፊት እንደምታውቀው እዙ 23 ወደ ህንፃው ተኩሰው አንድ የሃይማኖት አባት ገለውብና አንድ ሌላም እንዲሁ አረንጓዴ ቄሸር ስለለበተ ብቻ አገሩ የተመታ ቁስለኛ ሁሉ ሲቪል መግደላቸው የሚታወስ ነው። ከዛ ከንበሰች አካባቢ የኮሎኔል ደጀኔ ሀሳብ ምንድን ነው? ህንፃውን ይልቀቁ ነው። እንደውም በዚህ ውስጥ ከፍተኛ ድርሻውን ወሰኑ ማስፈጸም ረገድ የከተማ አስተዳደሩን ታስፈጽማላቸው በምታስፈርሙ እየተንቀሳቀሱ ነው። ህንፃው የጥላት ነው ብለን ስንከራከር አይ በአደራ ማስቀመጥ አለብን በሞዴል 85 ጊዜ ክፍል የቆረጥነ በሀገር የሚቀመጥ ገንዘብ በማለት ማለት እጅግ በሚያሳዝን የአማራ ህዝብ የመታገል ስሜትን የሚያዳክም ለዚህ ሲረዳ ሲያክል ለነበረ ጁንታ አይታወቅም። ይህ ከዳዊት በርሄ ጋር ግንኙነት ኑሮ አይኖሮ እስካሁን መረጃ ችለችል። በዚህ ምክንያት እና ይህ አብዛኛው ኦፕሬሽን ወልዲያ ላይ እየተሰራ ያለው በደቡብ ዘመቻ መምሪያ ኃላፊ በኮሎኔል ደጀኔ የተባሉ እንግዲህ
ትልቅ ማድረግ ያላቸው ግራጋ ውስጥ አካላት ነው። በውጭ ላይ የሚገኘው የኮሎኔል ደጀኔ ሲሆን ለውስን በበላይ ለማንሳት እና በውስጥ ግን መጀናሩ ሰለሞን ይከፋም ከጉዳዩ እንዳለበት ያው የማይደበቅ ሚኒስትር ስለሆነ ለአብዛኛው ማህበረሰቡም ስለሚያቀመው እና በዚህ በልጁ መታሰር ምክንያት እንደ ወጣት ማህበርም እንደ ወጣት ማህበር የወጣት ማህበር ዋና ዓላማው ምንድን ነው? የአማራ ህዝብ በፖለቲካ በማህበራዊ በኢኮኖሚያዊ ጉዳይ ውድቀት ሲያገኘው ከህዝብ ጎን ሆኖ መከራከር ነው እና ለዚህ ለታፈነው ልጅ በተደጋጋሚ በዘወልድም በሃይማኖት አባቶችም ጥያቄ ያቀርቡ ስለነበር ነ ትልቅ ማህበራቶች ትናንትና ሆን ተብሎ አፈና የደረሰባቸው በዚህ መንገድ ነው እና ይህን ደግሞ ከህግ አግባቦች መታሰራቸውን ለሚዲያዎች እያደረሰው ስለነበረ በዛ ምክንያት ትናንት ታፈኑ። እኛም ይሄን ስለምናቅ በኮሎኔል ደጀኔ ቃል በቃል ዘወልዶች ባሉበት እኛ ዛሬ ዘወልዶች ይዛቸው የመጣችሁት ስላላሰር ናቸው ነው ና ያላት ያሉ በላይ የሚባለው የታሰረውም ነው። ስለዚህ ዛቸው ከመታሰሩ በፊት እንዳለ እየሰማን ስለነበረ ትናንት ይህ ልክ አይደለም ያሰራችሁበትን መንገድ እና ለልጆቹ ወንጀል ፈጽመዋል ከተባለ ተጠበ የፍርድ ቤት መጥሪያ ወጥቶባቸው በመጥሪያ ፍርድ ቤት ክስ ሊቀርቡ ይገባል እንጂ ይሄ በማፈኑ ልክ አይደለም። ትናንት ተወያየን። ይሄ ምንም ወደ ደጀን ብርጌድና ልዩ ኃይሏ የደጀን ብርጌድ አመራሮች ባሉበት ቁጭ ብለን ተወያየን። ምንድን ነበር እነሱ ያሉት? በቃ ልጁን ጠርጥረን መረጃ ሰዎች ጠቁመው ነው ልጆቹን አመተናቸዋል። አዳራችንን ጉዳዩን አይተን ነገር ጠዋት ልጆቹ እንለቃለን በሚተስማምተን የተሰበሰበው ማህበረሰብ እኛ ኃላፊነት ወስደን ነገ ጠዋት ጉዳዩ ሊታይላቸው እና ሊነገሩ በሚተስማምተን ወደ ቤታችን ገባቸዋል። ልክ በፊትነት ምንድን ያደርጉት ከማማካ ለዛ በተስማምተን ከተለያየን በኋላ አዳራቸውን ሀይል ጀምረዋለው። ጠዋት ልክ እንደነጋች ከፒያሳ ከጎንደር በር አዳጎ መናኸሪያ ሙሉ በኢየሱስ ሜትር ወርቀት በማይሞላ በልዩ ኃይል አባላቶች ከተማው ተከቦ አገኘ ነው። ከዛ በኋላ ህዝቡ ምንድን ነው ጉዳይ እያለ በራሱ መንገድ ወጣ ማለት ነው። ከዛ በኋላ ሲወጣ አይ ህዝቡ መረጋጋት አለበት፣ በዚህ ልክ በሆነ ከተማችን አላግባብ ባለፈው መከላከያ የፈጠረው ውስጠት አሁን ድጋ እንዲፈጠርበት ስለምችል ትናንት ባለፈው መከላከያ ተኩሰው አትመጡም፣ ዛሬ ደግሞ ልዩ ኃይል ተኩሰው መጥተው ከህዝብ እንድንቀዝ ለመነጠል ስራ እየተሰራ ነው በሚል እስኪ ተረጋጉ ብለን እኛ ወደ ፖሊስ ጣቢያ ተወያየ ደኬን በተወያየንበት ሰዓት አምስታት ከማን ጋር ነው የተወያያችሁት? ከአንደኛ ፖሊስ ጣቢያ ኮማንደር ደስታ ረቀደ ጋር የተወያየን የልዩ ኃይል አመራሮች ነበሩ። አሁን ጊዜ ስም አላስታውሰውም። ሻለቃ መሀመድ ኮሎኔል መሀመድ ይመስለኛል እሱ ጋር ነበር የተወያየን ነው። ይህ መስ ሲመለስብን በቃ እኛ ማርፈን ወደ ካምፓችን ገባል። ካምፓችን ላይ ከተቀመጥበት ወጥቶ በሰላማዊ መንገድ ልጆቹ በአማራ ክልል እየደረገ ያለው የህግ ማስከበር መንግስታዊ አፈና ነው የሚል በሰላማዊ መንገድ ነው እንግዲህ ህዝቡ ድምፁን እየሰጠ የነበረው። በዛ ፍጥነት መከላከያ ኮሎኔል ደጀንን ወደ ሰሜን ወሎ ዞን ፖሊስ መምሪያ በመምጣት ከኮሎኔል ዘንደቀ የልዩ ኃይል አዛዥ ጋር በመሆን ከኮሎኔል ኃይለማርያም ጋር በመሆን ትእዛዙን በመስጠት ወደ ሰልፍ የወጣውን ህዝብ ቀጥታ ግርግሩን ፖሊስ በሚል ዛዝ በመስጠት እንግዲህ አሁን በጊዜው ቁጥሩ እንደሚጨምር እርግጠኛ ነኝ። ከአስር በላይ የወልዲያ ሲቪል ሰዎች ተገድለዋል። ከሀያ በላይ የወልዲያ ሲቪል ሰዎች አደገኛ ከባድ ቁስለኛ በመሆን አሁንም ካምፑን ከበው እጅ ስጡ እያሉ እንደሆነ አማራ ህዝብ የሚያውቀው ፈልጋለን። እየተካሄደ ያለው ህግ ማስከበር ሳይሆን የሀይል ባላንስ አመትን በማስከበር አፈና እየተፈጸመ እንደሆነ ልታውቁ ይፈልጋል። በጣም የሚገርም ነው። ምናልባት አድማጭ ተመልካቾቻችንም ቢያውቁት ጥሩ ይሆናል የምለው አንዱ ይርጋ ከበደ የሚባል የምስራቅ አማራ ፋኖ በዚህ ውስጥ አብሮ እናንተ ጋር ሲሰራ የነበረ ወደ 40 ቀን በላይ ሆነ መሰለኝ ከታሰረ። ይሄ አባላቱ ይህን ያህል ጊዜ የታሰረው እና ቡድን መሳሪያችሁ፣ ሌሎች ግብአቶች ሁሉ በዛው ቀርተዋል ነው ተወስደዋል ነው ያላችሁን የሀገር ሽማግሌውና የሃይማኖት አባቶች በዛ ውስጥ ገብተው ስራ ሲሰራ እንደነበረ ቃል ራሱ የተገባ መሆኑን እናውቅ ነበር ከአሁን ቀደም ተገልጿል። እና ከአርባ ቀን በላይ አንድን ሰው መከላከያ በምን የት ላይ ነው የሚያስረው? መከላከያ የራሱ ማሰሪያ ያለው ማለት ነው? ወደ ፖሊስ ጣቢያ ወስዶ በህጋዊ መንገድ ክስ ተመስርቶበት ነው? ምንድን ነው እየተባለ ያለው? አሁን ደግሞ ተጨማሪ እንግዲህ ሁለት ሰዎችን አፍኖ ወስዶ አሁን እንኳ ፖሊስ ጣቢያ ነው ምስር ገቡ ያላችሁን አንደኛ ፖሊስ ጣቢያ እስኪ ስለሱ ንገሩን። የእድገር ጉዳይ ቅድም በትንሹ ለመግለጽ እንደሞከርኩት ሹፌራችን ነው፣ የሎጂስቲክ ኃላፊው ሹፌር ነው። ያኔ ወልዲያ አካባቢ የነበረው ሰልጣኞች ስለነበሩ እነዛ ሰልጣኞች ቅድም ተገለጽኩልን ድንባር በስሙ ምክንያት የደምስረት አዳ የሚያባለው መሰረት
የደም ልገሳ ፕሮግራም ቢያካሄዱ ህዝቡን ቅስቀሳ ላይ በወጡበት የሽብርና አድርጎት የተባለበት ሰዓት አፍነው የወሰዱት መሳሪያዎችንም እዛ አብረው የነበሩ ልጆችን ካምፕ መጥተው አፍነው ወሰዷቸው። መሳሪያዎችን ቀምተው ልጆቹን ደብሪ መውላኳቸው። ከዛ በኋላ ምንድን የተፈጠረው የመጀመሪያው ስራችን እኛ የሆነው እንደ አይነት ችግሮች ሲፈጠሩ እንዳልኩ መከላከያው የህዝብ ተቋም አለመሆኑ ገለልተኛ ተቋም አለመሆኑ ዋጋ እያስከፈለን ስለሆነ ልጁ አንደኛ ቅዳሜ ማታ ነው የታሰረው። እኛ እንኳ ከፋኖን ካምፕ መጥቶ የተኮሱት እወርቷል 7-8 ሰዓት አካባቢ ነው እና በጉዳዩ ላይ ልጁ የለበት እንድትፈታለ እንፈልጋለን የሚል ውይይቶችን ስናካሄድ የመጀመሪያው አካባቢ በሃይማኖት አባቶችን በእኛ አመራሮች የነበረው ምንድን ነው እሺ እንፈታለን ንብረቶችንም እንመልሳለን የሚል ነበር። ከዛ በኋላ የተፈጠረው ነገር ምንድን ነው? ይኸው አንድ ወር ሸምናምኑ ጋ ከበደን እስካሁን ድረስ ታስሮ ያለው በደቡብ እዛው ዘመቻ መምሪያው ጋር ነው ታስሮ ያለው። ደቡብ እዝ ማሰር የሚችለው እዛው የራሱን ሰራዊት ነው በወታደራዊ ስርዓት እዛው ሊታሰር የሚገባው እንጂ ሲቪል አባል የእነሱ አባል ያልሆነ ሰው እዛ ማሰር አንዱ ህገ መንግስቱን አስከብራለሁ የሚተቋም ከፍተኛ የሆነ ህገ መንግስቱን እየጣሰ እንደሆነ ማሳያ ነው። ሁለተኛ አስፈጻሚው አካል ላይ በተለይ ወዲያ ከተማ አካባቢ ያሉ አስፈጻሚ የመንግስት አስፈጻሚ አካል የሚባሉት ከከንቲባው ጀምሮ ያሉት በመከላከያ የስነ ልቦና የበላይነት እንደተወሰደባቸው ያረጋገጥንበት መንገድ ነው። በዚህ ማረጋገጫችን ደግሞ ይህን ችግር ስለሆነ ወንጀል ፈጽሟል ከተባለ ወንጀሉ የተፈጸመበት ወዲያ ሁለተኛ ፖሊስ ጣቢያ ነው። ስለዚህ አዳጎ ፖሊስ ጣቢያ መጥቶ የወንጀል ምርመራው መቀጠል አለበት ብለን ስንጠይቅ ኢንስፔክተር አበራ ይባላል በዚህ ጉዳይ ተስማምቶበት ከተስማማ በኋላ ጉዳዩ ለመፈጸም ግን አይ መከላከያው ከተማችን በላይ ነው ሊያናገሩንም አልቻሉም። እንደውም እየሰደቡን ነው አይነት ምላሽ ነው እየሰጡ ያለው። ግርጋ እስካሁን አልተፈታም። መሳሪያዎችም አልተመለሱም። የተያዘውን መኪና ማርከው እንዳገኙት መኪና አድርገው ከተማ ላይ ሲጠቀሙበት እያየናቸው ነው። የአማራ ህዝብ በዚህ ጊዜ ራያ ነጻ ባልወጣበት ታሪካዊ ርስቶቻችን እንግዲህ አለማጣ መሆን ጨጀር ነጻ ባልወጡበት ጊዜ እዚህ የራያ ቆቦን 5 ቀበሌ በያዙበት ወቅት መሳሪያዎቻችን የመሳሪያ ጥረት እንዳለበት እየታወቀ መሳሪያዎቻችን እንግዲህ በመከላከያ ሰራዊት እጅ ላይ ደግሞ እስካሁን ድረስ አልተረገቡም። ዘወልድ አባቶች ከሶስት ቀን በፊት ከዘወልድ ከቆቦ ተነሱ። እንግዲህ ዘወልድ ማለት በአማራ ህዝብ ታሪክ ትልቅ ስቴት ባል የሆነውን ኮሎኔል ደጀኔን መጥተው ልመና ሲለምኑ ከዚህ በኋላ እናንተ የአብን የፖለቲካ ፓርቲ ማስፈጸሚያ አጀንዳ ሆናችኋል። ከዚህ በኋላ ጊዜ እንዳላችሁ አዋርዶ ነው የራሳቸው። በዛ ሙስ ነው የታሰሩት ልጆች እናንተን ስላላሰብናቸው ነው ዛሬ ሽምግልና ያመጣችሁ ብሎ የዛተባቸው በጣም የሚገርምም የሚያሳዝንም ነገር ነው የነገራችሁን ያላችሁስ። ምናልባት አንድ ነገር እናንሳ እስኪ። እንግዲህ ይሄ የተደራጀ መንግስታዊ አፋኝ ግብረ ኃይል እዛም እዚህም ወከባ እየፈጠረ ነው ያለና ያው በምስራቅ ጎጃም ዞን ሞጣ አካባቢ የሆነውን ነገር ታውቃላችሁ። በርካታ ንጹሃን ተገድለዋል፣ የቆሰሉምና ወደ ጫካ የተበተኑም አሉ። ይሄ ብቻ ሳይሆን ምዕራብ ጎጃም ዞን መራዊና አካባቢ ላይም በተመሳሳይ አርበኛ ዘመነ ካሴንና የህዝባዊ ኃይሉ አባላትና መራሮችን ለመያዝ በሚል በቤተሰቦቻቸው ላይ አርበኛ ዘመነ ካሴ ቤተሰቦቻቸው ላይ በፋኖዎችና በአካባቢ ማህበረሰብ ላይ ጭምር የተደራጀ ተኩስ ከፍቷል። ቡድኑ በተለያዩ ቦታ የተላኳፋይ ግብረ ኃይል በዚህም ከፍተኛ ጉዳት መድረሱን የሚያሳዩ መረጃዎች ወጥተዋል። የቆሰሉ አሉ፣ የሞቱ አሉ። እየታፈነ የሚሄድም አለ። እየታፈነ እየተጫነ ወደ የት እንደሚወስዷቸው ማናውቅም ይላሉ። መሀል ከተማ ላይ ያለ ሰው ከተገኘ ይደበደባል፣ ታፍኖ ይወሰዳል የሚል ነገር ነው እየሰማን ያለ ነው። እስኪ እናንተ እዛ አካባቢ ላይ የሆነውን ነገርና ግን ደግሞ ከዚህም ባሻገር በሌላ በኩል ያለው አሸባሪና ወራሪው የትህነግ ቡድን ሰፊ የሚባል ኃይል እያስጠጋ ነው። አንዳንድ ቦታዎች ላይም እንዲያውም ትንኮሳ የሚመስል ነገር እያደረገ ነው ይባላልና እሱንና ይሄን እንዴት ነው የምትመለከቱት? ምናልባት ትናንትና ድረሱልን በሚል ኡኡ ተብሎ ብዙ ነገር ተብሎ እንደነበር እናውቃለን አይደለም? በርካታው ኃይል ሲፈረጥጥ እየጣለ ሲፈረጥጥ ሲታዝጀ ነው የሚበል ሌላ የሚበል እንደዚህ አይነት ነገሮችን ሲሰራ እስከ መጨረሻዋ ድረስ የደም ጠብታ ዋጋ የከፈለ የመንግስት አካል የጸጥታ አካል እንዳለ ሆኖ ግን የፋኖን እና በዛ ውስጥ የልዩ ኃይሉን ያህል ሚና ያለው አካል ነበረ ማለት ይቸግረናል የሚሉ አሉ። ከዚህ አንጻር በዛ በኩል ያለው እንቅስቃሴ እየገፋ ነው ወደ እናንተ፣ በዚህ መሀል ደግሞ ያለው እንደው እንደ ሳንድዊች አድርጎ መሀል ላይ የመጠቃት አይነት ስሜት እና በደሉ እንዴት ነው የምትገልጹት ለማለት ነው። ጥሩ አባይ ያው እንደምታውቀው
በነገራችን ላይ አፈናው ይቀጥላል የሚልኛል ድምዳሜ ማለት አሁን ባለው አካሄድ አፈናው እንደሚቀጥል ብዙ ማረጋገጫዎችን እያየን ነው። ቅርብ ጊዜ ጎበዜ ከመታፈኑ በፊት አንተም ቆቦ መተ ፕሮግራሞችን ስትሰራ አስታውሳለሁ እና ጎበዜ ከመታፈኑ በፊት ለማረጋገጥ ያክል አሁን ግንባር ላይ ያለው ኃይል ማን ነው የሚለውን ሂዶ ባካል አይተነዋል። ማን አሁን ከግንባር በፊት ያለው ማን እንደሆነ ፋኖ ከፊት እንዳለ ያስች ግን ህዝብ ሰላም እየዋለ እያደረ ያለው ህክምና እየተሰጠ ያለው በፋኖ ሐኪሞች እንደሆነ እናንተ መጠቀያንሽ ብን አረጋግጣቸዋል። እየሆነ ያለው እንደውም ከትናንቱ ከባህር ዳሩ ሽልማት አንስቼ የተወሰነ ነገር ብልደት የባህር ዳሩ ስጥ ሽልማት የኢህአዴግን ፖለቲካ እንግዲህ ማንም ጠቅቆ ያውቀዋል። ዲቫይደን ሩል ወይም ተፋፍነ ግዛ አልተተ የሆነ ፋኖ ተሸላሚ የሆነ ፋኖ የማይሸለምና ወንጀለኛ ስያሜ የሚሰጠው ከሆነ ፋኖዎች እስበራታቸው በተፈጠሪያ ይታያሉ ስታቢነበት ያ ግን እንዳልሆነ የዛሬው ከጎጃም ጎንደር ሸዋ ወሎ እየደረገ ያለውን አፈና እያየን ነው። እነዚህ ሽልማቶችን ትናንት ከኢህአዴግ ስለተማር ነው አሁንም ኢህአዴግ ቢሆንም ትናንት ስለተማር እንደማይለያዩን ሊገነዘብ ይገባል። ይሄ ገዥ ነኝ የሚለው አፋኝ ስርዓት ማለት ነው። ወደ አሁኑ ጉዳይ ስንገባ ጥራት ሊገርም እንግዲህ ባይባዋ ቆባ አዲስ ግን ቆባ መንደር ድንጋይ ቀበሌ የሚባሉትን የራያ ቆቦ አምስት ቀበሌዎችን አሁን ከሙራቶ እያስተዳደረ ነው። ያ አልፎ ደግሞ ስራ በላይኛው መስመር ዳርሽማንባ የሚባለው አካባቢ አሁን በቅርብ ጊዜ ወራሪ የትግራይ ኃይል ወሮ ይዞታል። አሁን እየደረገ ያለው ዋገብራም ተመሳሳይ ነው። ዋገብራም በጣም ሁለት ወረዳዎችን ያህልና ከ30 በላይ ቀበሌዎችን በጥቅሉ መያዙ ይታወቃል። ወደ ሰሜን ጎንደር ጠለምት በኩልም ስለሄድ ወደ አምስት ወረዳዎች እንደታፈነ ያለ መሬቱን ብቻ ሳይሆን ህዝቡ ጭምር እንደታፈነ ያለ ይገደላል፣ ይፈናቀላል፣ ይሳደዳል። በየጊዜው ሲፈርስ የሚውለው ሲፈናቀል የሚውለው ህዝብ እንግዲህ ቤቱ ይባረዋል። አዎ እሱ እንዳለ መረጃዎች እንግዲህ የሚያሳዩ ነው። ያ የሚሆነው ምንድን ነው ዋና አላማው መንግስት ነኝ የሚለው አካል ይህን ጦርነት ያመራል በኢኮኖሚ በፖለቲካና በማህበራዊ ጉዳይ አንገት ለማስደፋት አማራ ክልል የተረጋጋ ስለ ማለት አሁን አጀንዳውን የምናየው ሆን ተብሎ የጦርነት አጀንዳ እንዲሰጠን ወደ ኢኮኖሚው እንዳናተኩርና ሌሎች አዳጊ ሀሳቦችን እንዳናስብ የሚያደርግ አደገኛ አካሄድ ነው። ትናንትም ጦርነቱ እንደሚታወቀው ፖለቲካ ሲሆን አሁን እያሰብን ሲታሰብ ጦርነቱ ፖለቲካዊ ጦርነት የሚሆን እድሉ ሰፊ ነው። ምክንያቱም ትናንት ለተወረረ ማህበረሰብ እርዳታ ሊሰጠው ሲገባ ነገር ግን ለወረረ ማህበረሰብ እርዳታ እየገባ መኪኖቹ እንዴት እየቀሩ እንደሆነ ትልቅ ማሳያዎች ናቸው። ድርድር የሚባለው የአማራን ህዝብ እንደ ቁማራ ይዞ እየተዳደረ እንደሆነ ድርድሮች እንግዲህ በአንድና ሌላ መልኩ መረጃዎች እየወጡ ያየ ነው። ዞሮ ዞሮ እየተሰራ ያለው ምንድን ነው? የአማራ ህዝብ ኢትዮጵያን በመገንባት ረገድ ታላቁ ህዝብ ነው ተብሎ ስለሚታሰብና ረዥም እድሜ ታሪክ ባለቤት ነው ተብሎ ስለሚታሰብ አዲስ ኢትዮጵያ በመፍጠር ስም የአማራን ታሪክ ስነ ልቦና መጉዳት መስሎ ነው እኛ የሚታየና አሁን እዚህ ያለው ነባራዊ ሁኔታ እሱ ነው። እንደውም ኮሎኔል ደጀኔ በአንዳንድ ስብሰባዎች ቃል በቃል ይለናል የአማራ ህዝብ ታሪኩ ቀርቶና ሽለራው ነው እንጂ ታሪክ የለውም ቃል በቃል። በነገራችን ላይ ከአንድ ትልቅ ኮሎኔል ይህን ስብሰማ ምን ያክል የመከላከያ ተቋሙ ህዝባዊ እንዳልሆነ ከመንግስት የፖለቲካ አደረጃጀት የወጣ እንዳልሆነ ማሳያዎች ናቸው። ትናንትን በመከላከያ ሰራዊትና በደህንነት ተቋሙ ገለልተኛ ባለመሆኑ ህዝብን እንዴት አድርጎ እንዳዋረድ አይተናል። ዞሮ ዞሮ እና ምን ይሉናል መሰለህ፣ ስብሰባ ሲሰበስብ ኮሎኔል ደጀኔ እኔ የፊታውራሪ እንደውም ስማቸው ይጠሩ የፊታውራሪ ከሌ ልጅ ነኝ አባቴ ከዚህ ተነሶ ደቡብ ይሆን የወለደ ይችላል ማለት የሚያሳፍር በጣም እጅግ የሚያሳፍር አይዶሎጂ የሚከተሉ ኮሎኔል ናቸው። ዞሮ ዞሮ ልብ እንዲሰራቸው እንመኛለን። እንደ ወልዲያ ህዝቡን ትልቅ ያስገነባቸው እንደ አማራ ህዝብ በእርግጠኝነት መረጃዎች ሲወጡ በትልቁ እንደሚያዝባቸው እርግጠኞች ነኝ። ሌሎች መረጃዎችን በነገራችን ላይ ከጀዋር ማፈልና ከወሎ ህብረት እንቅስቃሴዎች እንዳሉ መረጃዎች ሲወጡ ነው ወደፊት የምናጠራ ይሆናል። ዞሮ ዞሮ ስናገኝ መረጃውን በእናንተ በኩል ሆነ በሌሎች ውጭ ሀይል ላይ እንላለን። ዞሮ ዞሮ እየተሰራ ያለው ምንድን ነው? የአማራ ህዝብ ስነ ልቦና ማዳከምና ዳግም የአማራ ህዝብ በኢትዮጵያዊነቱ አፍሮ እንዲኖር የሚደረግ ስራ ይመስለኛል። በጣም እናመሰግናለን። ምናልባትም እንግዲህ ገና ያልጠሩ ነገሮች አሉ በሚል ያነሳው ነገር አለ። እንግዲህ ባለፈው አንዳንድ ችግሮችን ለመፍታት ሙከራ መደረጉን የወሎ ህብረትና ሌሎች አደረጃጀቶች ወደ አንድ መምጣት አለብን መነጋገራለን በሚል አንዳንድ መድረኮች ላይ የሆኑ መደረጋቸውን እናስታውሳለን። ምናልባትም ይህ ያልጠሩ ነገር የሚጠረጠር ነገር አለ ያላችሁትን እናንተ በቀጣይ በስፋት ልትሄዱበት ትችላላችሁ። እስካሁን
በኔ በኩል የደረሰኝ መረጃ የለም። ስለዚህ እነሱን በቀጥታ አስከብተን አላወያየንም። እናንተ በጥቅል እየገለጻችሁት ያለውን ነገር አስምሬ ለለፍና ምናልባት እንግዲህ የሰማነው ነገር በዶክተር ይልቃል ከፋለ የሰማነው ነገር መንግስታዊ ሽብር ወይ ማፈን አይደለም የሚለውን ያው በህግ የማስከበር ዘመቻ ህግን እያስከበረ ነው የሚል ነገር እና ፋኖ አይደሉም በፋኖ ላይ ያለ ምርምጃ ምን ወስዶ የሚል ነገር ማንስተው ነበርና አንዳንድ ጊዜ እንዲህ በፋኖ ላይ ያለ ምርምጃ እየወሰደ ያለ ነው ህገወጥ በሆኑ አካላት ነው ሌላም ነገር ሲሉ ሰምተናል። እንግዲህ የአማራ ክልል መንግስት በፋኖ በልዩ ኃይሉ በመከላከያ ምልሶች በነቁ አማራዎች በፓርቲ አመራሮች በሲቪክ አደረጃጀት አመራሮች እስር ወከባ አፈና ትጥቅ የማስፈታት እርምጃ ሌሎችን ተግባራት እየፈጸሙ እንደሆነ በአደባባይ የሚታይ ነገር ነው እና ህገወጦችን እንጂ ፋኖን አንነካም የሚለው ነገር እንዴት ነው የምታዩት እናንተ? ምናልባት ህዝብስ ከእናንተ ጎን ነው ብላችሁ ትናገራላችሁ ወይ? ለዚህ ማሳያ ካላችሁ ህዝብ ከኛ ጎን ነው ለማለት ማሳያ እዚህ ቦታ ለምሳሌ ብላችሁ ምጠቅሱት ካለ ጥሩ ጥያቄ ነው። አዎ እኛም በሚዲያ እንሰማዋለን ህግ የማስከበር ነው የሚል ሽፋን ያለው ነገር ግን የሀይል ባላንጣነትን ለሀይል የበላይነት ማሳያ እንደሆነ እንግዲህ ማረጋግጦ አገርዶ ህዝቡ ከኛ ጎን ለመሆኑ ማሳያ እስካሁን ድረስ እንኳን ነው ሎጂስቲኩን የሚያገኘው ከህዝቡ ነው። ምንም ደግሞ ሳይከፈለው ልጆችን የሚወስደው ወይም ተዋጊ ፋኖችን የሚያገኘው ከህዝቡ ያ ማለት የህዝብ ልጅ ነው፣ በህዝብ የሚደገፍ ነው፣ ከህዝብ የወጣ ነው፣ ለህዝብ የሚሞት ነው። ስለዚህ ህዝብ ከጎኑ እንደሆኑ ዛሬ መራዊ ሌሎች ቦታዎች ሞዚያ የተፈጸሙትን ትና በቅርብ ጊዜ መርዳ የፈጸመውን ማየት በቂ ነው። እሱ እኛም አንጠራጠርም፣ ምክንያቱም አንድ ማስረጃ አለን። ምክንያቱም እኛ መንበር እናምናለን ፋኖ ሆኖ አማራ ሆኖ ፋኖ ያልሆነ የለም። አማራ ሆኖ ሁሉም ፋኖ ነው ብለን ነው የምናምነው። ምክንያቱም ፋኖ መደበኛ ሁኔ ጸጥታ ሂደት አይደለም። ፍርድ ቤት መጥሪያዎችን ወንጀለኛዎች መያዝና ፖሊስ ፍርድ ቤት እሱ አይደለም የፋኖ ስራ። መደበኛውን ስራ እንሰራለን እያ ሳይሆን ሀገር ስትወረር ዛሬ ብቻም ሳይሆን ዶ ባለፉት ጦርነቶች ሀገር ወራ የሉን አደጋ ስትወድቅ የሚወጣ ሀይል ፋኖ ተብሎ ነው የሚጠራው። በቅርብ ጊዜም እንግዲህ ይሄው አፋን መንግስት በራሱ ሚዲያዎች የራሱ የሚዘውራቸው ሚዲያዎች ወጥተው ውጣና ታጠቅ የታጠቀውንም መንግስት ይመዘግብልሃል ማለቱ ማንም የማይክደው አለም። አሁን እየሆነ ያለው በህግ ማስከበር ሽፋን የሚነሱ ነገሮች አሉ። ለምሳሌ በቅርብ ጊዜ ወልዲያ አካባቢ ሰሜን ወሎ የጸጥታ ግብረ ኃይል ያወጣውን ስምን ማስታወስ እንችላለን። ከነዱ ላይ በቀጥታ ፋኖ ትጥቅስታ ሚጽሁፍ የለም። ነገር ግን ብዙ ማሳያዎችን አቅርበን ተከራይተን ውድቅ እንዲሆን አድርገናል። ከማሳያዎቹ አንዱ ምንድን ነው? ጦርነቱ ያለቀ ይመስል አሁን ግንባር ላይ ያሉ ፋኖዎችን ሳይገን ሸልሙ ለቤታቸው ወደ ማህበራዊ ወደ መደበኛ ስራቸው እንድመለሱ ማድረግ ይላል። አንድ ሰነዱ ዋንዱ ሰነዱ ቃል በቃል ያስቀምጣል። ሸልሙ አሁን የትራምፕ ሽልማትን ማስረጃም ስለሚሆን ሸልሙ ወደ መደበኛ ስራቸው እንድመለሱ ማለት ነው። ኦኬ መልካም ነው። ፋኖ ነፍጥ አንግዶ እድሜ ልኩ እንዲሆን ማንም የፋኖ አባላት ፍላጎት የለውም። ሀገር ሰላም ስላልሆነች ነፍጥ አንግዶ የወጣው ግን እውነት አሁን ባለው ነባራዊ ሁኔታ ጦርነቱ አልቆ ከሆነ በጦርነት መመዘኛ ሰቶች ተነግሮ አሁን በመንግስት በሚደሰበው ድስኩር ሳይሆን በጦርነት በማረጃ ተብሎ በመንግስተኛ ሴቶች ተመዝነው ጦርነቱ አልቆ ከሆነ አሁን ያለው ግንባር ያለው ኃይል ወደ መደበኛ ስራ ሊመለስ ይችላል። ነገር ግን እየተደረገ ያለው ምንድን ነው? ሸልሙ ወደ ቤቱ በመለስ መሳሪያዎችን በየቤቱ የመልቀም ስራዎችን ምክንያቱም ብሬን ማርከት ታስቀናል፣ ስናይፐር ማርከት ታስቀናል። የክልሉ መንግስት ሳይቀር ድሽቃ ሸልሞ አንድ ድሽቃ ሸልሞ ሌሎች ድሽቃዎችን በማረካ ያገኘናቸው ድሽቃዎች አሉ። ሰው እነዚህም እንዴት ነው እናስተዳደር የምንችለው? ጥያቄዎች የሚከት ነው። ምክንያቱም ዛሬ ሰብሰብ ስላልክ ነገ ግን ወደ ቤት ስትመለስ በየግለሰብ በየቤቱ እየሄደ ትናንት ኢህአዴግ ሲያደርግ የነበረው ዛሬ ለማድረግ የታሰበ እንደሆነ እኛ ይገባል። ህግ ማስከበሩ ፋኖ ባልሆኑት ነው፣ በመሳሪያ ነጋዴዎች ነው፣ በሌሎች በነገራችን ላይ ህግ ማስከበር የሚሆነው ምንድን ነው? ለህግ ማስከበር ህዝብ ተባባሪ ሲሆን ለራስ ፍላጎት ህግ የምታስከብረው ይሄ በህዝብ ተቀባይነት እዚህ ማሳያዎች ናቸው። ለምሳሌ በዚህ ልክ ህግ የማስከበሩ ሂደት ላይ በእነዚህ ወንጀል ብሎ መዘረዘሯቸው እየተሰማሩ ያሉ ሀይሎችን በእውነት ነው የምነግርህ ከነሱ በላይ እኛ እየጠቆም ናቸው። ከነሱ በላይ እነሱ ፈልገው ከሚያገኛቸው ይልቅ ከነሱ በላይ እኛ ፈልገን እያገኘን እየፈተናቸው ነው። ጉዳዩ እሱ አይደለም። ጉዳዩ በፍጹም እሱ አይደለም። እየሆነ ያለው ምንድን ነው? ዋናው አላማው ዛሬ በማዋከብ ዛሬ ተራ በተራ በመብረት ነገ የአማራ ህዝብ ድርስ ጥያቄዎች እንዳያነሳ አሁኑ አንገት ደፍቶ ለማስቀመጠው ለዚህ ማሳያው ምን ይሉናል? ብዙ ጊዜ እነዚህ ሰብሰብ ሲሰበስቡነት
እኛ የአማራ ጥያቄ ማስመለስ ያለበት እኛ ነው ይሉና ማስተናንተ ግን ኢህአዴግ ነው ህወሓት ያገለግሉ የነበሩ ዛሬም ዛው ኢህአዴግ ውስጥ ተከቶ የኦፕደድን የኦሮሞማ ፕሮጀክትን እያስፈጸሙ ያሉ ኃይሎች ማለት እኛ ልብ ይስጣችሁ። የአማራን ህዝብ አማራ አማራ ሽተቱ ነው እኛ ለምን ጥያቄ ግን። ስለዚህ እየሆነ ያለው ምንድን ነው? ዶክተር ከፍ ያለው በሚዲያ ዘልቆ የሰጠው መግለጫ ህግ እያስከበርን ያለው ደግሞ እኮ እንደው ሌላ የሚታረሰውን ማንሳት እንጂ ህግ ለማስከበር የክልላችን ህግ ለማስከበር ክልሉ ሙሉ አቅም ያለው ነው ያለው። ያ ከሆነ የራያ ጉዳይ ህግ የማስከበር ጉዳይ አይደለም ማለት ነው። የዋግምራ ጉዳይ ህግ የማስከበር ጉዳይ አይደለም ማለት ነው። የመተክል ጉዳይ ህግ የማስከበር ጉዳይ አይደለም ማለት ነው። የኬሚቼና የሸዋ የደራ ጉዳይ ህግ የማስከበር ጉዳይ አይደለም ማለት ነው። ጉዳይ ውስጡ ሳይሆን ህግ የማስከበር ሳይሆን ይህንን ለነፃነት የታገለ ሀይል ህዝብ የመነቀር ስራ ነው እየተሰራ ያለ። ይህም መሬት ላይ እያየን ያለ መሪ ወዳጅ ደግሞ ቅርብ ይዘን ጠፋሩት ማለት መረጃ ነው። ትክክል። እሱንም እናስታውሳለን። በጣም የሚገርም ነው አድማጭ ተመልካቾቻችን። ምናልባት እንዲህ ህግ ማስከበር ከሆነ እዛ በግንቦት 12 ቀን 2014 ዓ.ም በቀጥታ ደውለን ያነጋገርናቸው የምዕራብ ጎጃም ዞን የሰላምና ደህንነት ኃላፊ ናቸው። ምንም መረጃ የለኝም ነው ያሉት። ስለ መራዊ ላይ ማን ምን እያደረገ ነው፣ ሰሜን መጫ ወረዳ ማን ምን እያደረገ እንደሆነ ጠይቀናቸው እንደ ሚዲያ ምንም መረጃ የለኝም ማውቀው ነገር የለኝም እስከ ማለት የደረሱበት ሂደት ያለ። ምናልባት እነዚህ አካላት ከነሱ በላይ ሌላ አካል ገብቶ ስራውን እየሰራው ስለሆኑ ብዙ የሚያሳይ ነገር አለ። ዞሮ ዞሮ በዛው ልክ ሆኖ እንደ ምስለኔ ሆኖ መረማመጃና ድልድይ የሆነ አካል እንዳለ ቁልጭ አድርጎ የሚያሳይ ነገር ነው እና ምናልባት ህግ ማስከበር ህገ ወጥ ነው እያያዝን ያለን የሚለው ነገር እስኪ አድማጭ ተመልካቾቻችን ለመመዘን እንዲያመቻቸው እነ ጋዜጠኛ ጎበዝ የተሳየ የትኛውን ህግ ነው የጣሱት? እነ ብርጋዴር ጀነራል ተፈራ ማሞ እና አሸናፊ አካሉ የትኛውን ህግ ነው የጣሱት? እስኪ ህገ ወጥነትን ነው እየታገልን ያለ ነው የተባለው እየተሳደዱ ያሉት እነ በላይነህ እነ መምህር ደናውን ቤዛም የዳንግላ ወጣቶች ወደ 11 እና ከዛ በላይ የሚሆኑ የታሰሩት አሁንም እየተሳደዱ የሚገኙት በጎንደር ታስረው ያሉት የነ ምኒልክ ብርጌድ ዋና አዛዥ እናንተነህ ድረስ እነ መምህር ብርሃኑ ስለሺ ወደ ጫካ እንዲወጣ የተደረገው እና አርበኛ መብራቱ አረጋ ቤታቸው ተቆርቁሮ ትጥቁ ተወስዶ እየተንገላታ ያለው እነ ፋኖ ሰለሞን አጠናው ጎንደር ላይ ያሉት በከባባ ላይ ያለው እነ ሻለቃ ስጦታው ዳኘው እነ ባሻ በሰሜንና በደቡብ ወሎ የታሰሩት በርካታ ፋኖች አሁን እየተሳደዱ የሚገኙት ወልዲያንም ጨምሮ መርሳ አካባቢ የሆኑ ያለው ካምፕ እስከ መንጠቅ የተደረሰበትን ደቡብ ጎንደር አካባቢ ስነድ እስቴ መካነ ኢየሱስ ካምፕ የተነጠቁት እናስታውሳለን እኮ እነ ሻለቃ ውባንታ አባተ ካምፓቸውን የተነጠቁት መርሳ ላይ ካምፕ ተነጥቋል። የምስራቅ አማራ ፋኖ ወልዲያ ላይ አሁን እየተደረገ ያለው ሌላኛውን ካምፕ ለመንጠቅ የሚደረገው ግብግብ ነው። ንጹሃንን የማሳደድ የመግደል ጥቃት የመክፈት ሁሉ ይሄ ሁሉ ከምን የመጣ ነው? በሸዋ አካባቢ ይሆን ያለው ከአስር በላይ ፋኖ ታስረዋል። በአዲስ ዘመን ከ30 በላይ የሆኑ ምልሶች ታስረዋል። እንግዲህ በወልዲያ አካባቢና በመርሳ የሆነውን ነገር ተነጋግረናል። ሌላው በጎጃም አካባቢ ይሆን ያለው ነገር መራዊ ላይ የሚሆነውን ነገር እያያችሁ ነው። ባህር ዳር አካባቢ ይሆን ያለው ባህር ዳር አካባቢ እነቲና በላይ ታፍነው ተወስደዋል፣ ታስረዋል። አዲስ አበባ ጭምር እየሆነ ያለው ነገር ምንድነው የሚያመላክተው? ምስራቅ ጎጃም አካባቢ ሞጣ፣ መርጦ ለማርያም እና በዙሪያው እየሆነ ስላለው ነገር በጥቅል ይሄ የሚያመላክተው ነገር የቡሬው እነታየ ብርሃኑ ነፋኖ ታየ ብርሃኑ ነፋኖ ሰለሞን አባተ ነፋኖ ጌታቸው ሙጨ ህገወጥ ማን ነው? የትህነግ ተልእኮ አስፈጻሚ ማን ነው? ባለ 8 እና ባለ 9 ሚሊዮን ዘራፊው ስርዓቱ ሰው ነው ወይስ እነዚህ ራሳቸውን አሳልፈው ህይወታቸውን ለመገበር ማያቅማሙ የህዝብ ልጆች ናቸው? ስለየትኛው ህግ ነው የምናስከ ስለየትኛው ህግ ማስከበር ነው የምናወራው? እና በአጠቃላይ ህዝብ ከዚህ ከአማራ ህዝባዊ ኃይል ጎን ወይም ደግሞ ከፋኖ ጎን መሆኑን በተለያዩ ቦታዎች ተመልክተናል። ወልዲያ ማሳያ ነው፣ መርሳ ማሳያ ነው። ጥሩ ምሳሌ ናቸው መርሳ ሀርቡ። ሌላ ጥሩ ምሳሌው መካነ ሰላም ቦረና መካነ ሰላም ላይ የተደረገው እናውቃለን። ያገቷቸውን ያፈኗቸውን ፋኖች በሙሉ ነው ያስለቀቀው። ደቡብ ጎንደር አካባቢ አይተናል፣ እስቴ መካነ ኢየሱስ እዛ አካባቢ ላይ የሆነውንም ተመልክተናል። ለምንድን ነው እናንተ በልዩ ልዩ ኃይሉን ወስደው ትጥቃ እንትን ካምባቸውን አስነጠቋቸው? ከልዩ ኃይሉ ጋር አንማታ ወንድሞቻችን ናቸው በሚል በብስለት እኔ ያለፉ ልዩ ኃይሎች ራሱ ያለውስ ነው። ለምንድን ነው በእናንተ አብረን በሞት ነው ሰዎች የተያዘውን ካም ለምንድን ነው ሂዱ ብሎ የላኩን በሚል ስሜታዊ ሆኖ ነው። የሀገር ሽማግሌዎችና የሃይማኖት አባቶች መጣው ነው እንደገና
እናንተ ማን ነው ያላካችሁ? እንዴት ነው ምን እየተደረገ ነው ብሎ ልጆቻችን ናችሁ ቤት ተከራይተን እናስቀምጣችሁ እስከማለት የተደረሰ ኑ ፋኖች ልጆቻችን ናችሁ ካምፕ ቤት ተከራይተን እናስቀምጣችሁ እስከመባል የደረሰበት ሁኔታ ነው ያለው። በተለያዩ አካባቢዎች ምን ያው ነገር ሞጣ አካባቢ ምን ያው ህዝቡ ሆብሎ ወጦ ከፋኖ ጎን መሆኑን ያመለከተበት መርጦረ ማርያም እንደዚህ ነው። በሌሎች አካባቢዎች እየተደረገ ያለው ነገር ይሄ ህዝባዊ ኃይሉን ሆን ተብሎ የማዳከምና የማጥቃት መሆኑን አመላካች ነው። ያማራን ስለነቦና ለመጉዳት ነው። በኢኮኖሚም ለማርከክ ነው። ቀና እንዳይል ማረጃ ነው። የነቁና የበቁ ልጆችን ያሳደደው ያፈኑ ምን ያደርጓቸው ነው የፈለጉ? ይሄ አካሄድ የት ሊያደርሰን ይችላል? የሚል ጥያቄዎች በጣም እየተነሱ ያሉበት ሂደት ነው ያለው። እንግዲህ ስርዓቱ ባፈና መንገዱ እንደቀጠለ ያለው እስከ ድረስ ሊገፋ ይችላል። እሱን ምን ያዩ እንችላለን? ህዝብም ምናልባት እንደመጨረሻ ግን መልእክት እንዲተላለፍ ነው። አንድ ተወሰነ ደቂቃ ወሰዱና ወደ አንድ ቁጥር ልመለስ። መልእክት የመጨረሻ የመውጫ መልእክት ያስተላልፍ። አመሰግናለሁ። ያው የወንድሜ ነገር በሚገባ ቀን ገልጾታል። ያው ከእናንተ አንድ ቃላቶች አያይዤ መናገር የምፈልገው ያው ቅድም አንተን ያነሳው ጥያቄ አለ። የመንግስት አሁን በእኔ እይታ ሁለት ፍላጎቶች አሉት ይመስለኛል። የመጀመሪያው እና የመጀመሪያው ምናልባትም ድርድሩን ያደረጉት ይሆናል የሚል እምነት አለኝ። ያው አማራነትን እንዲሁ ስለ አማራ ህይወት እየሰጠ ያለን ሀይል ከመጥፋት ይህ ኃይል ከበትም ይህ ኃይል ካረፍ ነው የአማራ ህዝብ የሚፈልገውን አይነት ሀሳብ የሚጭንበትን አይነት ጫና ይቋቋማል የሚል መደምደሚያ ላይ እየደረሰ ይመስለኛል። መንግስት ያው ለህዝብ ልቀት እየመጣ ስለሆነ ምናልባት በዛ ልክ የአማራ ህዝብ ከፍ ብሎ ከፍ ባለች ይታ ይፈልጋሉ። ሁለተኛው ህግ ማስከበር የሚለው ያው እንደናንተ እንደገለጸው በሁሉም ቦታዎች እየተጎዳ የምታያለው ልጆችን አተ እየተመታ ያለው ልጆችን አትንኩብኝ እያለ እየወጣ ያለ ህዝብ ነው። ይህ ህዝብ መከበር ነበረበት። ያው አሁን ያለው አሳይ ቡድን በትክክለኛ የህዝብን ድምፅ አግኝቶ ወይም ህዝብን ሽቶ ሳይሆን እዚህ ቦታ ላይ እየተቀመጠው ከህዝብ ስልጣን አስቀምጦ አስበልጦ ከሚሊዮን ህዝቦች የአንድ ወርና የአንድ ቀን ስልጣንን እንደሚበልጥበት ያሳየ ስለሆነ ያው ይሄ ከዚህ በኋላ ብዙ የሚገረሙበት አይሆንም። ግን መላ መራት ያው ወደ የአባቶቻችን ታሪክ የምንድንበት ጊዜ ነው። መቃባ ስነርቦና በአይነቅሻ የምንግባባ ህዝቦች እንድንሆን ግድለናል። ያው የዛሬ ወር የዛሬ 45 ቀን አካባቢ እንደገለጽነው ያው ወልዲያ ላይ ሰማዕትነት እንዲተቀበሉ ልጆች አሉ። መስዋዕት የሆኑ የሃይማኖት አባቶች ጭምር ነበሩ። ቢያንስ ሁለት ወር እንኳ ሳናርፍ ዛሬ ሬሳ ወልዲያ መታቀፍ ወደ መንግስት አለ በሚባልበት ከፖለቲካ ፓርቲ ወገንተኝነት የነጻ የሰራዊት አባላትና ሰራዊት አለኝ ብሎ በሚያምን ህዝብ ላይ ለዛውም ወልዲያ ህዝብ ታውቃላችሁ ታሪኩ በወልዲያ ሆስፒታል በየአደባባዩ መከላከያ ተጎርዞ መጣ መከላከያ ቆስሎ መጣ መከላከያ ሞተ ድንታ ገብቶ እንኳ ድንታ ገብቶ በየቦታ ወደቁ የመከላከያ ሬሳዎችን የቀበረ የወልዲያ ህዝብ ዛሬ በመከላከያ ዛሬ ሲጨፈጨፍ ውሏል። ዛሬ ብቻ አይደለም ነጻ ባገኘ ነጻ ካገኘ ላይ ቲንክ አንድ ስድስት ወር ሆናል። በስድስት ወር ጊዜ ውስጥ ሁለት እንዲህ አይነት ህዝብ መዋቀት ህዝብ መጭፍ ስራ የሰራው ምናልባትም ህዝቡን የመናቅ ህዝቡን ዝቅ የማድረግ አባዜ ውስጥ ተበጥሰበጥናውጡ ነው። የአማራ ደግሞ ከፍ ያለው ማሰብ እንዳለበት ይሰማኛል። ከአዲስ አበባ ፖለቲካ ጀምሮ እስከ ወልቃይት እና ራያ እስከ ደራና መተከል ሰፋ ያለውን ግዛቱን አስቦ ከዚህ በኋላ የሚመጣው የትግል ጊዜው ትልቁ እንደሆነ ከዚህ በኋላ የምናመጣው የሰማዕትነትን የድህን ኃላፊነት እንዳለብን ለትውልዶቻችን የምናወርሰዋል ታሪክ እንድኖረን ያው እኛም እንደ አባቶቻችን ለልጆቻችን ታሪክ ማውረስ የሚገባን ጊዜ ላይ ነን እላለሁ። እናሸንፋለን። ክቡራትና ክቡራን አድማጭ ተመልካቾቻችን ውይይታችን ወደ ማገባደዱ እየሄድን ነው። በአጠቃላይ ህግ ማስከበር ማለት ምን ማለት ነው? እና አርበኛ ዘመነ ካሴ ናቸው ህግ የጣሱት? እና አርበኛ ዘመነ ካሴ ናቸው እና አስረስ ማረ ዳምጤ ናቸው አሁን ህግ ጣሱ ተብለው እየተሳደዱ የሚገኙት? የአማራን ህዝብ በማንቃትና በማደራጀት በማብቃት በኩል የራሳቸውን ታሪካዊ ኃላፊነትና አዳ ወስደው ያለምንም ደሞዝ እየሰሩ ያሉት የጸጥታ አመራሮች በየቦታው ዋጋ እየከፈሉ ያሉት ፋኖች ናቸው ህገወጥ የሚባሉት? ማን ነው ህገወጥ? ስለየትኛው ህገወጥ ነው የሚወራው? ስለየትኛው ህግ ማስከበር ነው የሚወራው? ይሄ ሁሉ ጥያቄ ምልክት ውስጥ ያስገባል አጠቃላይ የመንግስትና ከሄድ ምናልባት ወደ ሁለት ቁጥር እንምጣና የመጨረሻ መልእክቶን ያስተላልፍ። አመሰግናለሁ።
እሺ አሁን በኔ በኩል ያለኝ መልእክት ምንድነው? የመጀመሪያው ለሁሉም ፋኖ አባላቶች እና አመራሮች ነው። ሁሉም ሆነ ማከይ በአማራ ውስጥ ያላችሁ አማራዊ ስሜት ኑሯችሁ የአማራ ክፍል የስነልቦና ከፍተከፍ ለማድረግ ትናንት ስትሳደዱ የነበረ ነገር ግን ይህ የህዝብና ትግል የአማራ የህዝብና ትግል ነው ማለት በራሱ መሳሪያ በራሱ ፋኖ አባላቶች እና አመራሮች ከአሁን በኋላ የሚሰራ እንዳባቶቻችንን ከተፈር ባይነት ከምትባቸው I'm going to go to the next one. በዚህ ሉና ትግሩስ የቆሰለው የደማው የአማራ የቁርጥ ቀን ልጅ ፋኖ ከጎኑ እንድትቆምለትና ወለናንተም ጥቃት ለማድረስ ሀሳቦት እንደሌለው በእናንተም በኩል ወደኛ ትእዛዞች እንደሚሰጣችሁ እናውቃለን። እነዚህን ትእዛዞች ግን ልክ እንዳልሆነ እንድታሳዩ አበክረን እንመክራለን። ሌላው የአማራ ህዝብ በዚህ ሰዓት በተጠንቀቅና በጋራ ሊቆም ይገባል። ምክንያቱም ይሄ ጦርነት የአማራ ህዝብ በአንድ ላይ መቆም ከቻለ በእንትክሻ መግባባት ከቻለ ታሪኩን ከፍ የሚያደርግበት ትልቅ ጦርነት ያ ታጠቀ የአማራ ህዝብ ደግሞ በእንትክሻ ተግባብቶ የትናንት ተላላኪዎች አጋማሽ ከዚህ በኋላ እናንተ የተላላኪነት ስራቸው ልታቆሙ ይገባል ብሎ ሰሞኑን በህዝባዊ መድረኮች ሲሞግታቸው ሲሞግታቸው አማራ ህዝብ መልክቴን አስተላልፋለሁ። የሚዲያ አካላቶች እውነታው ለአማራ ህዝብ ድምፅ እንድትሆኑት የሚዲያ አካላቶች ሰፊ ስራ እንደሚጠበቅባቸው ይሰማኛል። ምክንያቱም አሁን ያሉት የሚዲያ ተቋማቶች አብዛኛው የመንግስትን ተልእኮ የሚያስፈጽሙ የሚዲያ ተቋማቶች ሲሆኑ በተለይ ከህዝብ የቆጠቀ ልጆች ሌሎችንም የሚዲያ አካላቶች ወደዚህ አመጣቸው እውነታውን ዘግበው ለህዝብ ይፋ እንዲያደርጉልን መልክቴን አስተላልፋለሁ። አጠቃላይ ግን ተበዳይ ዝንችል በዳይ ከሳሽ ይሆናል የሚባለው ታሪክ አሁን በአማራ ህዝብ በአማራ ፋኖ እየተፈጸመ እንደሆነ የሚተደግድ ነው። አመሰግናለሁ አባይ። በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ ወልዲያና አካባቢው እንዴት ሆኖ እንደዋለ አጠቃላይ በተለይ ከሰሞኑ እየተፈጸመበት ያለው ጥቃት የተደራጀ የሚባለው መንግስታዊ አፈና ምን አይነት መልክ እንዳለው በዛ በኩል በዋናነት እየተጠቁ ያሉ አካላት እነማን እንደሆኑ የዚህ ቡድን አላማና ፍላጎት ምን እንደሆነ በደንብ አድርገው ሀሳብ አስተያየታቸውን እንዲሰጡ ነበር የጋበዝናቸው። ከምስራቅ አማራ ፋኖ ሀሳባቸውን ዘርዘር አድርገው አስረድተውናል። እኔም ከአማራ ሚዲያ ማዕከል አባይ ዘውዱ አብራችሁ ቆየሁ። በጥቅል መንግስት እየሄደበት ያለው አካሄድ አፈና ነው፣ ህግ ማስከበር አይደለም የሚል አቋም ነው ያላቸው። ህዝቡም በተለያየ አቅጣጫ እንዳብነት አንዳንድ ሰዎች ሲያነሱ የሰማሁት መራዊ አካባቢ ላይ ራጎጃም ላይ ችግር ሲፈጠር ሌሎችም የጋራ ማድረግ አለባችሁ የሚል ነገር ተነሳ። ከዛም ደግሞ ሞጣ ላይ ደግሞ ችግሩ ሲነሳ ሌሎችም ቶሎ መተጋገዝና መደጋገፍ አለብን የሚል ነገር ተነሳ። አሁን ደግሞ ወደ ወልዲያ ላይም እንደዚህ ሆነ። የማይደርሰው የለም እውነት ለመናገር ለሁሉም ነው። ደቡብ ጎንደር ያው ዝግጅት እንዳለ ነግረውናል፣ ፋኖችን አነጋግረናል። ደቡብ ጎንደር ደብረታቦር፣ ጎንደርም በተመሳሳይ እንደዚህ አይነት ዝግጅት እንዳለ ወደ መቶ የሚቆጠሩ ስም ዝርዝራቸው ሁሉ የተጻፈ እንዳለ እሱ መረጃው እየወጣ ስም ዝርዝራቸው ተጽፎ ከሌ እንደዚህ ይሆናል ከሌ እንድናልቀው ነው። እና ብዙ የማያደርሰው አካባቢ ስለሌለ ሁሉም አንድ መሆን ግዴታው መሆኑ ውዴታ አይደለም ግዴታ ነው። አሁን ባለው ነባራዊ ሁኔታ አንድ አለመሆን ማለት ከዚህ አፈናውን መተባበር ማለት ነው። በአንድም ይሁን በሌላ መንገድ በማወቅም ይሁን ባለማወቅ ይሄንን የአፈና ተግባር የሚደግፉ አካላትን ተመልክተናል። በአክቲቪዝም በተለያየ መንገድም የገቡ አካላት እንዳሉ እያየን እከሌን ሰራው እከሌንማ እንደዚህ ባላቸው እከሌን ርምት አድርግልን እንደዚህ እያሉ እየነገሩ የሚያሳስሩ አሉ። በእርግጥ ድሮም ሲያሳስሩ ነው የነበሩት ይታወቃል። እያሳሰሩ ሲያስገርፉ ሲያስገድሉም ጭምር የነበሩ ናቸው። አሁን ደግሞ በተደራጀ መንገድ እንደገና ደግሞ በዚህኛው ቀጥለውበታል። እንግዲህ ያዋጣል፣ መልካም ነው። እንዴት ነው ነገ ደግሞ በታሪክ ተመልሰው ደግሞ እነዚህ ሰዎች ደግሞ የታዘብነው የተመለከትነው ሲፈቱ ደግሞ እንደገና ተመልሰው ከተፈቱ ጎን ሆኖ ደግሞ እንዲህ ነው የሚሉበት ሁኔታ አለ። እንግዲህ አድማጭ ተመልካቾቻችን በጣም
እናዝንላችኋለን። እንደዚህ አይነት ሰዎች እንደዚህ እንደገበታውሃ የሥርዓት አፍና ቱቦ በመሆን እንደዚህ እየተገለባበጡ ያሉ አካላት በእጅጉ እናዝንላችኋለን። ኖት ለመናገር እንደዚህ አይነት ነገር አለ። ታሪክ ይቅር የማይለው ነገር እየተባበሩ እየሰሩ መሆናቸውን ተመልክተናል። ምክንያቱም እነሱ ያላት ነገር ጠብ እንደማትል ይሄኛው ድጋፍ ነው ለዚህኛው ለሥርዓቱ። በአፈና መንገድ እየተሰማራ ያለው ሥርዓት እስከየት ድረስ ያዋጣል አያዋጣም እንግዲህ እነሱ ናቸው እየመከሩትም አብሮ እየሄዱ ያሉትና እሱን እንግዲህ ቀጣይ አብረን ውጤት የምናየው ይሆናል። ጊዜያችሁን መስዋዕት አድርጋችሁ ሰፋ ያለ ሀሳብ አስተያየት ስለሰጣችሁን በአድማጭ ተመልካቾቻችን በጣም እናመሰግናለን። ሰላም።